አንተ ሰውዬ ዛሬ ደግሞ ብሶብሃል። በስተርጅና ወጣት ለመምሰል ነው? ምንድን ነው እንደዚህ መሰቃየት? ምን ላድርግ? በአንድ ቤት ውስጥ ሁለት ሽማግሌ አይኖር። በቃ እኮ ቤቱን እኮ የአዛውንቶች ማዕከል አደረግን። ቆይ ምኔ ነው ሽማግሌ የሚመስለው? እንዳንተ ስላልተኳኳልኩ ጸጉር ያልሸበተ አልተመለጠ ወገብ ያልጎበጠ በዚህ ተግባር ተሰማኛል። ሰሞኑን በቁፋሮ የተገኘውን የሉሲ ቦይፍሬንድ ነኝ የሚለውን አጽም ሳታስንቀው አትቀር። የእድሜ ባለጸጋ መሆኑ እኮ መታደል ነው። ልምከረ? አትምከረኝ። ሂደድ እዛ አትምከረኝ። አንተ እኔን ልምከረ ምናምን ስትል ትንሽ አይደብርን? ስማ፣ የአንተ ምክር ይቅርብኝ። የአንተ ምክር እንኳን እኔን አይደለም የስምንት ዓመት ፈላ ጠርተህ የሰማንያ ዓመት ሽማግሌን ቁጭ በል ብትለው ጋቢ ሰጥተህ ዱቅ ነው ቤት ደጋር እኮ። ስነ ስርዓት ያዝ። ግብረ ገብ ተማር ስላልኩ ነው። አየው አየው፣ ግብረ ገብ የሚለው ቃል ከዓለማችን ከጠፋ በጣም ብዙ ጊዜ ሆኖታል። ይሄን ቃል ለመጨረሻ ጊዜ የተጠቀሙት አለቃ ገብረሐና ናቸው ሲባል በኤፍኤም ሰምቻለሁ። አንተ ግን አሁንም ይህንን ቃል ታቆለጳጵሰዋለህ። ምን አይነት ሽመው ነገር ነህ? ሽመው ምንድን ነው? አከበድኩብህ። ሽመው አታውቅም? የድሮ ቃላት እንዳያጠፉ እንደ ቅርስ ጠብቅ እንጂ አንተ የሚያራዳ ሁኔታ ታውቀዋል። ስማ፣ ሽመወ ማለት ሽማግሌ መሳይ ወጣት ማለት ነው። አንተ ደግሞ ዝናን ያተረፈ አንቱ የተባልክ የህዝባር አ ህዝባር ፍ ነ አንተ ተስፋ ትንስ እናቴ፣ በእናትሽ ትንሽ ልተኛ። በህልሜ የሆነ የመንግስት ቢሮ ልገባ ስል ነው የቀሰቀሽኝ። አንዴ ብቻ ልግባ፣ ምናልባት ስልጣን ቢሰጡ። እንደ ውይችን ስልጣን የማይወዳት የለም። ትንስ ብያለሁ፣ ትንስ። እናቴ ከተሾምኩ እኮ አንቺንም የሆነ ቦታ ሸጎጥ አረግሻለሁ። የዘንድሮ ስልጣን በእውቀት ሳይሆን እንደ ተስቦ በዘር ነው የሚተላለፍ። አይ የእኔ ዘር ከሁሉም ብሔር የተውጣጣ ስለሆነ በዘር የመጣ ሹመት አይመቸኝም። ተነስ። እሺ በቃ የዘሩን ካልፈለግሽ በመተኛት የሚገኝ ሹመት አለ፣ እሱን ትሾሚያለሽ። ደግሞ የት ነው የሰራ እንጂ የተኛ ሲሾም ያየከው? አልሰሜን ስማ ብለው አሉ ፓርላማ ላይ ሲለጠጡ ታላለሽ። ለሹመት እኮ ነው። እነሱ እኮ የሚተኙት ደግሞ የሚወራውን ሰምቼ አምልጦኝ ብቃወም ከምጠመድ ባላየ ባልሰማ ልሸውድ ብለው እኮ ነው። ታዲያ እሱን አይደል እንደምልሽ ላለመቃወም ተኝተው ድንገት ሲጨበጨብ ብድግ ሲሉ የልማት አጋር የኢትዮጵያ የወደፊት ተስፋ ሚኒስትር ተብሎ ይሾማል። እሱማ ጥሩ ሹመት ነው። የኢትዮጵያ የወደፊት ብልጽግናዋ በህልሙ ስለሚታየው ሹመቱን በአግባቡ ይወጣዋል። ታዲያ እኔ እና አንቺ ምናችን ሞኝ ነው እዚህ ተገትረን የምንቀረው? ሞልቶ ለማይሞላ ለዚች ዓለም ኑሮ ፓርላማ ለመመረጥ መለጠጥ ነው ዘንድሮ። ለጥለጥ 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 እንደ ላስቲክ ሳለጥጥ ተነስ። እነሱ እኛን አይረብሹን እንጂ ከፈለጉ የእንቅልፍ ኪኒን እየወሰዱ እንቅልፋቸውን ለጥጠውት ይሿሿሙ። አሁን ከስልጣኑም ሳልሆን ከሹመቱም ሳልሆን ተነስቼ ምን አድርጋለሁ? ትዘምታለህ። ጦር ሜዳ? አይ ምግብ ሜዳ። ታዲያ እንደሱ አትይኝም እንዲህ? አስደነገጥሽኝ እኮ። በልበለው በልበለው ጀግና የበለው ተብሎ ተዘፍኖለት አለን እንዴ? ስንት ወጣት ተበልቶ የቀረው። ለአንተ ደግሞ በልብላው በልብላ ተስፋዬ ብላው ተብሎ ይዘፈንልሃል። አሁን ተነስና ቤቱን አጸዳዳ፣ እኔ ጡረታዬን ተቀብዬ ልምጥ። ጡረታ ነው ያልሽኝ እናቴ? አዎ።
ታዲያ ተነሳ ተነሳ ያርሽ ምን አደከመሽ? ጦብቴ እንደተነፋኩ አስተስፈን ጥሬ ቆምልሻል ነበር። እሱን ራስቼ እኮ ነው የኔ ወጣት ጡረተኛ። ቃሉን እኮ በተግባር ልተርጉሞ ብዬ ነው። የቱን ቃል? ጡረተኛ ማለት ጥሩተኛ ከሚለው የመጣ ስለሆነ ጥሩተኛ ነው። እሺ ሸማቾች ደግሞችን ከየት ነው ሸሙ ያረክሻት? ከየትም ራሴ ነኝ የፈለሰፍኳት ላንተ ብዬ። ኦኬ አው የ ህዝባር አ ህዝባር ፍ ማለት ያባት ፍንዳታ ማለት። ምን አለ እንደ ቃልህ ባደረገልኝ ደሞ ትደሰታለህ። ምን አለ ፍንደት ድት ብዬ ፍንጣሪው ባገኘህ። አረባክ ተውል ለምን? እሺ መጀመሪያ ግሪን ከጠረጴዛ ላይ ወርዶ አረተው እኔንም አታሰድበኝ። አረተው ለሚያይ ለሚመለከሰው መካሪ የለውም ወይ እኮ ነው የምታስበልኝ። አሁን አንተ የኔ አባት ነህ። ልጅ ልሆን መርጠት ጠቅ ኒግን አንደርገ ልምከር የትቤ አልፈልግም። በፍንዳታ መመከር አልፈልግም። መመከር ካለብኝ ጎረቤት ሄጄ በኩዮች እድሜያቸውን አሜን ብለው በተቀበሉ በእነሱ ብመከር ይሻለኛል። አንተ ይቅርብ፣ እውነቴን ነው ይቅርብ። የእነሱ ምክር የእነሱ ለሰማይ እንጂ ለምድር አይሆንም። እኔ ለምድሩ ልምከር? ምን ነው አንተ የተከበርኩ የአገር ሽማግሌ ካልሆንኳል ትሰማለህ? ሞትህን እኮ ከችበል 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 እያልክ ብለህ በሁጫ ጠራኸው። ለምን ፍግም አልልም? ያንተ ምክር እንደሆነ የታወቀ ነው። ስራ ስራ ትበል፣ ውጣ፣ ዝለል፣ ጠጣ ነው። ግባል ግባል። አልገባም አገባም። አሁን ገና ጥሩ የአራዳ ጨዋታ መጣ። በቃ ምርጥ ምርጥ ችኮችን እየመረጥክ ቺኮች ምንድን ነው? አከበድኩብህ አይደል? የአራዳ ቋንቋ እየተናገርኩ ስማ። ለማንኛውም ቺክ ማለት ሴት ማለት ነው። ምርጥ ምርጥ ሚስት እየመረጥክ ማለት። አንተ ሰውዬ ያመሃል እንዴ? ሚስት ያመተባል በግ ነች እንዴ የምመርጠው? አምላኬ ሆይ ይህ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው። ውይ ጓደኛዬ ሙች፣ አብረሽ ልትሰሪ እዚህ መስሪያ ቤት ስለተቀጠርሽልኝ እንዴት ደስ እንዳለኝ። እኔም በጣም ደስ ብሎኛል። ያንቺም ልፋት ተጨምሮበት ተሳክቶልኛል። እባክሽ የትምህርት ማስረጃና የስራ ልምድሽ ነው ያስቀጠረሽ። እዚህ መስሪያ ቤት እኮ በዘመድ በሴትነት የሚባል ነገር አይሰራም። ከላይ እስከ ታች ጉማማ ብቻ የተሰበሰበ። ታዲያ እንደዛ መሆኑ ለስራ ጥሩ ነው? ምን ጉማማ ያስብላል? ለስራውማ ጥሩ ነው፣ ግን ስራውን በተሳካ ሁኔታ ለማሳለጥ አለ አይደል፣ አልፎ አልፎ ሴታየቱን ጎሳ ቢኖረው ጥሩ ነበር። አንቺ ቀውጢ፣ አንቺማ በዚህ ቀውጢነትሽ ማዕቀብ ተጥሎብሽ ይሆናል እንጂ እስከ ዛሬ አንድ ጥግጋ ክለብ ትከፍቺ ነበር። እንዲህ ክለብን የሚያክል ነገር ከፍተሽ ወገብሽን ይዞ ዘጥ ዘጥ የሚያደርግሽ ወንድ ከሌለ ምን ይሰራል? ታዲያ ከቢሮ ውስጥ የሚያጫፍርሽ ካጣሽ ምግብ ቤቶች እንደሚያደርጉት ለውጭ ሰውም አገልግሎት እንሰጣለን ብለሽ ለምን አትለጥፊ? አይገርምሽም ሙች? አላሰብኩትም ነበር። በቃ እንኳን መጣሽልኝ። አብረን ክለቡን ከፍተን ማንኛውም አቶ አይሉ፣ እኔ አንድ ሚስት ነው የምፈልገው። በእናትህ ፍሬ፣ ምን ሆነሃል አንተ? ምኞትን ሰፋ አድርገው እንጂ በርካታ ችክ እንድታገኝ አልፈልግም። አንተ ተመኝን ነው ወሰዳችሁ። እኔ አልፈልግም፣ በቃ ቶኝ። እኔ እናንተ መቼም አንግባባም። ምክሬን እኮ አልጨረስኩም። ስማ፣ የቀበሌው ሊቀመንበር እዚህ ቤት ውስጥ ሰው የለም ብሎ እንዳይጠራጠር ሰኞ ሰኞ ከች እያርስ ትታያለሽ። በቃ በተረፈ ግን ሳምንቱ ሙሉው ምርጥ ምርጥ ችኮችን ይዘሽ ጌዳው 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 ጌዳው
ግዳው ድጋሚ ለማግባትም ታስባለ? ምን ላርክ? ወገም አረክ ላሳይ ብዬ ነው። ቆይ አንቺ አፍሽን በመክፈት ምን ታገኛለሽ? ክፍታፍ ተብዬ እንድሸለም እንድልሽ ነው? የኔ አይነት አራዶች በፍሬ ነው የቀረው። በኋላ ሞተው በፍሬ የቀሩትን በፍሬም እንዳታስቀምጣቸው። ሟርትና ቧልትማኛ አራዶቹን አይነካካም። ኦኬ? ማንኛውም አንድ ሶስት አራዶች ነው የቀረነው። አንዱ ጣሊያን ያለው ሁሰፔ ይባላል።